سلام የትንሽዋ ሲኒማ ቤተሰቦች እንዴት ቆይታችኋል? ዛሬ ብላክ ቼክ ወይም ደግሞ በእኛ ስንተረጉመው ባዶ ቼክ የተሰኘውን ፊልም አብረን እናያለን። ፈታ ዘና በሉበት ይመቻችሁ። ፊልሙ ሲጀምር አንድ ፕሪስተን ዋተርስ የተባለ ታዳጊ ስንመለከት ይህ ታዳጊ ከቤተሰቦቹ ጋር የሚኖር ሲሆን የ16 ዓመቱ ዴሚን እና የ15 ዓመቱ ራፍል ወንድሞቹ ናቸው። ከለታት አንድ ቀን አባታቸው በቅርቡ ለሚጀምሩት የንግድ ሥራ አንድ ኮምፒውተር ወደ ቤታቸው ገዝቶ ይዞ ይመጣል። ይሄ ፍሬድ የተባለው አባታቸው ሁለቱን ወንድሞቹን በጣም በስራ የሚያግዛቸው ሲሆን ትንሹ ልጅ ግን ብዙ ልብ አይለውም ነበር። ፕሪስተን ከነሱ ጋር በጣም መግባባት ስለሚፈልግ አዲስ የሚጀምሩት ሥራ ውስጥ እንዲያቀላቅሉት ይጠይቃቸዋል። ነገር ግን ሁለቱ ወንድማሞቹም ሆነ አባታቸው እሱን ለማስገባት ፈቃደኛ አልነበሩ። ብዙ ጊዜ ስለሚያገሉት ፕሪስተን በጣም ነበር የሚያዝነው። ከለታት አንድ ቀን ፕሪስተን ወደ አንድ ልደት ይሄዳል። ልደቱም የጓደኛው የቡች ነበር። ልደቱ ላይ ትልቅ ዝግጅት የተዘጋጀ ሲሆን ብዙ ህጻናት የተለያዩ ጨዋታዎችን ይጫወታሉ። ነገር ግን ፕሪስተን አባቱ ትንሽ ብር ስለሆነ የሰጠው ብዙ ጨዋታ እንደ ልቡ መጫወትም አልቻለም። አንድ የሚጫወተውም ርካሹን ጨዋታ ነበር። የፕሪስተን አባት ፍሬድ ሲበዛ ቆጣቢ ነው። ለልጁም ለዚህ ነበር ምንም ገንዘብ የማይሰጠው። በነጋታውም ሁለቱ ወንድማሞች አንድ የልጆች ኮንሰርትን ለመሄድ ተነስተው ከቤት ይወጣሉ። እዚህ ህፃናት ኮንሰርት ላይ ፕሪስተን መሄድ ቢፈልግም ነገር ግን አባቱ ገንዘብ ስላልሰጠው ሊሄድ አልቻለም። አባትየውም የገንዘብን ጥቅም አንተ ምንም አታውቅም፣ በደንብ መቆጠብ ማስተማር አለብኝ፣ ለዚህ ነው ይህንን ማደርገው ይለዋል። የፕሪስተን እናትም ትመጣና ዛሬ የአያት ልደት ነው፣ ይህንንም ደብዳቤ ልኮልሃል ብላ አንድ ደብዳቤ ትሰጠዋለች። ፕሪስተንም ነገሩን ሲከፍተው አንድ ቼክ ነበር። የፕሪስተን ስም የተጻፈበት ሲሆን ፊርማም አለው፣ ነገር ግን የገንዘብ መጠን እላዩ ላይ የለም። አባትየውም ቼኩን ያነሳና 11 ዶላር ብሎ ይጽፍበታል። ፕሪስተን እጁን ሊታጠብበት ከሄደበት ቦታ ሲመለስ አባቱ የጻፈውን ነገር ተመልክቶ ይናደዳል። አባትየውም የአያትህን ገንዘብ ብዙ መውሰድ የለብህም፣ ነገር ግን እቺን በመውሰድ ብቻ ባንክ ቤት እየቆጠብክ በጣም ብዙ ብር ማድረግ ትችላለህ፣ ለዛ ነው ይህንን ያደረግኩት ይለዋል። ፕሪስተንም ማታ ላይ የባንኩ ዌብሳይት ላይ በመግባት 11 ዶላር ምን ያህል ዓመት ቢቀመጥ 1 ሚሊዮን ዶላር እንደሚሆንለት ሲያጣራ 342 ዓመት ይላል። በዚህም ነገር በጣም ይናደዳል። ወደ እንቅልፍ ከመሄዱም በፊት ሚሊዮነር የመሆን እቅዱን በኮምፒውተሩ ላይ ይጽፍና ወደ እንቅልፍ ይሄዳል። በቀጣዩ ትዕይንት አንድ ካርል ኩዊግሊ የተባለ ሰውዬ ስንመለከት ይሄ ሰውዬ ከዚህ በፊት በአንድ ጨለማ ከባንክ ቤት ገንዘብ የዘረፈ ሲሆን የዘረፈውም በሚሊዮን የሚቆጠር ዶላር ነበር። የዚህ ገንዘብ ምንጭ እንዳይታወቅ አንድ ነገር ማድረግ አለበት። የባንክ ቤት ማናጀር የሆነው ጓደኛው ቢደርማን ጋር ይሄድና ሌሎች ባንኮች ጋር ላስቀምጥ ከሄድኩኝ የገንዘቡን ምንጭ ማናጀሮቹ ስለሚያፋጥጡኝ እዚህ ባንክ ላስቀምጥ ነው የመጣሁት፣ አንተም ተባበረኝ ይለዋል። ቢደርማን ግን እሱም ተጠያቂ ሊሆን ስለሚችል አልፈልግም ሲለው በግድ ከዚህ በፊት የሰሩትን ነገር እንደሚያጋልጥ እየተናገረ ያስፈራረዋል። አማራጭ ያጣው ቢደርማን እሺ ነገሩን አስቀምጥልሃለሁ፣ ነገር ግን እንዴት ልታወጣው ትችላለህ ይለዋል። እሱም ነገ ጁይስ የተባለ አንድ ሰው እንደሚልክና ዝም ብሎ ገንዘቡን ብቻ እንዲሰጠው ይነግረዋል። በሌላ በኩል ፕሪስተን የ11 ዶላር ቼኩን ሊያወጣ ወደ ባንክ ቤት ያመራል። ሼይ የተባለችው የባንክ ቤቱ ሰራተኛም ፕሪስተን 11 ዶላር በቼክ ሊያወጣ መምጣቱ እያሳዘናት በቼክ ማውጣት የሚቻለው ከ200 ዶላር በላይ እንደሆነ ትነግረዋለች። ፕሪስተንም እየተናደደ ወደ ቤቱ ለመሄድ ሳይክሉ ላይ ይወጣል። በድንገት ጓደኛው ቡሸን ይመጣና ቼኩን ነጥቆት በሳይክሉ እየበረረ ይሄዳል። ፕሪስተንም ቼኩን ለመቀበል ሳያቋረጥ ጓደኛውን ያባረረዋል። በድንገት ግን ሳይክሉ ይንሸራተትበትና መኪና ስር ገብቶ ይወድቃል። ባለመኪናውም ፕሪስተን መውደቁን አልተመለከተምና ወደ ኋላ ሲነዳው ፕሪስተን ላይ ይወጣል። ይሄም ሰውዬ ካርል ነበር። ካርልም እየደነገጠ ከመኪና ወርዶ ለተፈጠረው ነገር ይቅርታ እየጠየቀው ሳይክሉ መግዣ እንዲሆነው ቼክ እንደሚጽፍለት እየነገረው ባለ ስንት ልጻፍልህ እያለ ፊርማውን ማስቀመጥ ይጀምራል። በድንገት ግን ቀና ሲል ፖሊስ ይመለከትና ቼኩን ጽፎ ሳይጨርስ ቀዶ ይሰጠውና መኪናውን አስነስቶ ከዛ አካባቢ ይጠፋል። ፕሪስተን ከተሰባበረችው ሳይክሉ ጋር ወደ ቤት ይሄዳል። አባቱ ሳይክሉን በመሰባበሩና ንብረት ባለመጠበቁ በጣም ይቆጣዋል። ፕሪስተን ልተኛ በማለት ወደ ክፍሉ እየሮጠ ይሄዳል። ከካርል ጋር ስለተፈጠረው ነገር ግን ምንም አላወራላቸውም። ፕሪስተንም ማታ ላይ የካርልን የባንክ አካውንት ካጣራ በኋላ የቼኩ ወረቀት ላይ 1 ሚሊዮን ዶላር ብሎ ይጽፍበታል። በነጋታውም ምንም ሳይፈራ ብሩን ለማውጣት ይሰለፋል። ትላልቅ ገንዘቦች የሚወጡት በማናጀሩ ፊርማ ነውና ቢደርማን ህፃኑን ሲመለከተው ካርል ሰው ልካለው ያለው ይህንን ህፃን ልጅ ይመስለውና ምናልባት ገንዘቡ በህፃን ልጅ እንዲወጣ የፈለገው አውቆ ይሆናል ብሎ ስላሰበ ያለምንም ጥያቄ ገንዘቡን ፈርሞ ይሰጠዋል። ፕሪስተን ገንዘቡን ይዞ ለመውጣት ሲቻኮል ከጁይስ ጋር ይጋጫል። ጁይስ ግራ እየተጋባ ወደ ቢደርማን ቢሮ ይገባል። ቢደርማንንም ገንዘቡን ሲጠይቀው አሁን ከደቂቃዎች በፊት ሰው ተልኮ ነበር አንተ አይደለህም እንዴ ይለዋል። ጁይስም ስለምን እንደምታወራ አልገባኝም ሲለው ቢደርማን ገንዘቡን ለተሳሳተ ሰው እንደሰጠ ገብቶት እየሮጠ ይወጣል። ፕሪስተን ገንዘቡን እንደወሰደ እየሮጠ ወደ ቤቱ ይሄዳል።
ወደ ቤቱም እንደገባ ሪል ስቴት የሚያከራዩ ሰዎችን ያፈላልግና የሱን ድምጽ ከሰሙ ስለሚያቁበት በሮቦት ያሶራ አንድ ሪል ስቴት ይከራያል። ሪሴፕሽኑም በማንስም እንደሚከራዩና ለምን ያህል ጊዜ እንደሆነ ተጠይቀዋለች። ፕሪስተንም እየደነገጠ አፉ ላይ የመጣለትን ስም በመጥራት ማክንታሽ በማለት ስሙን ያስመዘግባል። ካሰበው በላይ ነገሮች ቦታ ቦታ ያያዙ ነውና በጣም ይደሰታል። ቢደርማን ገንዘቡን ለተሳሳተ ሰው እንደሰጠ የሰማው ካርል እየጮኸ ይዝትበታል። ካርልም እየተናደደ ገንዘቡን ካደረክበት ቦታ አውጣ፣ ማንንም ያለኔ ፍቃድ እኮ ዝም ብሎ መጥቶ ሊወስድ አይችልም፣ እንዴት ነው ሰው ወሰደ ምትለኝ ይለዋል። ቢደርማንም እኔ ምንም ማቀው ነገር የለም፣ ያንተ ፊርማ የተፈረመበት አንድ ቼክ የሆነ ህፃን ልጅ ይዞ ሊመጣ እኔም አንተ የላከው ሰው ስለመሰለኝ ሰጠሁት ይለዋል። ለፕሪስተን የተፈረመበት የቼክ ወረቀት እንደሰጠው ትዝ ያለው ካርል በድንጋጤ ፍዝዝ ብሎ ይቀራል። አሁን ላይ እነዚህ ሶስቱ ሰዎች ፕሪስተን ይገኛል ብለው ወደሚያስቡት ህፃናት ወደሚዝናኑበት ቦታ እየሰሩ ይፈልጉታል። ፕሪስተን ግን እዚህ ሊቦስድ እየተከራየን ያለው ገንዘቡንም ይዞ ቤተሰቦቹ ሳያዩት በመስኮት በኩል ይወጣና ሄነሪ ወደ ተባለው ሊሙዚኑን ወደሚነደው ሰው ይሄድና መኪናውን የተከራየው እሱ እንደሆነ ይነግረዋል። ሄነሪም ህፃን ስለሆነ እየቀለደበት ይመስለዋል። ነገር ግን ፕሪተን ብሩን አውጥቶ ሲሰጠው ሄነሪ እየደነገጠ ወርዶ በሩን ይከፍትለታል። አሁን ላይ ፕሪስተን የሚንቀሳቀሰው በሊሙዚንና በጋርድ ሆኗል። ሄነሪ ፕሪስተን እንሂድ ወዳለበት ቦታ ሁሉ ይዞት ይሄዳል። መጫወቻዎች፣ ልብሶች፣ ውድ ውድ እቃዎች፣ ምንም የሚቀረው ነገር የለም። ሲዝናናም ሆነ እቃ ሲገዛ ለራሱ ብቻ አልነበረም፣ ውድ ውድ ሰዓቶችን እንኳን ሲገዛ ለሄነሪም ይገዛለታል። ማታ ላይም ወደ ቤት እየገቡ ያለ ባንክ ቤት ስትሰራ የነበረችዋን ሼ ያገኟታል። ፕሪስተንም በመስኮቱ በኩል ወደ ላይ ይወጣና አንቺ ባለፈው አላወጣም ባልሽኝ ገንዘብ ይኸው እኔ ዛሬ እየተዝናናው ነው፣ ያኔ ላይ አውጥተሽልኝ ቢሆን ኖሮ አሁን ላይ በጣም ብዙ ገንዘቦችን እሰጥሽ ነበር እያለ እየሳቀባት ይሄዳል። በዚህ ሰዓት ግን ሼይ ከኤፍቢአዮች ጋር እየሰራች ነበር። ፕሪስተን ከባንክ ያወጣው ሚሊዮን ዶላር የካርል እንደሆነ ስላሰቡ እየሰለሏቸው ነበር። በነጋታው የፕሪስተን አባት ፍሬድ ወደ ውጭ ሊወጣ ሲል መንገዱ በትላልቅ መኪኖች ተዘግቶበታል። ማን ነው እንደዚህ ሰፈሩን የሚያጨናንቀው በማለትም እየተናደደ ከመኪናው ሲወርድ በጣም ብዙ የቺፕስ እና የብስኩት ምርቶች ከመኪና ላይ እየተራገፉ ይመለከታል። ማን ነው ይህንን እያደረገ ያለው በማለትም እየጮህ እያለ ፕሪስተን ፎቅ ላይ ሆኖ ጮክ በማለት ይጠራዋል። አባትየው እየተገረመ ምን እየተካሄደ እንዳለ ይጠይቀዋል። ፕሪስተንም እናንተ ናቃችሁኝ፣ ነገር ግን አንድ ማካንታሽ የተባለ ሰውዬ በስሩ ተቀጥሬ እንድሰራ ቀጥሮኛል፣ ሙሉ የእሱን ድርጅትም የማንቀሳቅሰው እኔ ነኝ ይለዋል። ሰራተኞቹንም አንድ የስራችሁን አቁሙና የፍሬድን መኪና አሳልፉለት ሲላቸው ሁሉም ስራቸውን ያቆማሉ። አባትየው በልጁ ስልጣን በጣም ይገረማል። ፕሪስተን የተከራየበት ሪል ስቴት ውስጥ የመኪና መንጃ፣ ውድ ውድ የሆኑ የጌም መጫወቻዎች፣ በጣም ትልቅና ዘመናዊ የሆነ ቢሮ እንዲሁም ጸዳ ያለች ወተር ፓርክ ግቢ ውስጥ ያካተተ ነበር። ሄነሪ ይከፈለዋልና መኪና ከመንዳት ውጪ ከእሱ ጋር በመዝናናት ነበር ጊዜውን የሚያሳልፈው። ኤፍቢአዮች የባንክ ሰራተኛ ለሆነችው ሻይ ዛሬ ማካንታሽ ወደ ተባለው ሰውዬ እንድትሄድና እንድታማልለው በዛውም ነገሮችን እንድታወጣጣ ይነግሯታል። ልብ በሉ፣ ፕሪስተን ለራሱ የፈጠረው ስም እንጂ ማካንታሽ የሚባል ሰው ፈጽሞ የለም። ነገር ግን ገንዘቦች የሚንቀሳቀሱት ማካንታሽ በሚል ስም ስለሆነ ነበር ማካንታሽ የሚባል ሰው ያለ ይመስላቸው። ከቆይታዎችም በኋላ ሸይ ወደነ ፕሪስተን ግቢ በመሄድ ማካንታሽን እንደፈለገች ትነግረዋለች። ፕሪስተንም ማካንታሽ ለቀናቶች ቢዚ እንደሆነና እሱን እንደ ማናጀርነት አስቀምጦት ስለሄደ የምትፈልገውን ነገር እንደሚረዳት ይነግራታል። የፕሪስተን አባት ፕሪስተንን ማካንታሽ የሚባለውን ሰውዬ ልታስተዋውቀን ይገባል፣ ማን ስር እየሰራ እንደሆነ ማወቅ አለብን እያለ ይጨቀጭቀዋል። ማታ ላይም ከሸይ ጋር ቀጠሮ ነበራቸውና ይገናኛሉ። ፕሪስተን ውድ የሆነ የአንገት ሀብል የሚሰጣትና ከማካንታሽ እንደተላከላትና እሱ ቢዚ ስለሆነ ለይቅርታ እንደሆነ ይነግራታል። ጥያቄዎችንም ከቀናት በኋላ መጥቶ እንደሚመልስላት ይነግራታል። ሼም ከፕሪስተን ጋር እራት ከበሉ በኋላ ደስ የሚልን ጊዜ አብረው ያሳልፋሉ። በመናፈሻ ላይም ንፋስ እየተቀበሉ ያለ እነ ካርል በድንገት ከርቀት ያገኟቸዋል። ፕሪስተንም ግን ቀድሞ ተመልክቷቸው ነበርና ሼን በፍጥነት እጇን ይዞ ወደ መኪና እየሮጥ ያስገባትና ከዛ ቦታ ይጠፋሉ። በመኪናም ወደ ቤት እያደረሷት በዚህ ሳምንት መጨረሻ የማካንታሽ ልደት ስለሆነ መቅረት እንደሌለባት ይነግራታል። እሷም እንደምትመጣና እንደማትቀር ትነግረዋለች። በሌላኛው ቀን የሳምንቱ መጨረሻ ላይ ልደት እንደሚዘጋጅ ለሪስቴቶቹ ባለቤት ስለነገራቸው እነሱም ለልደቱ 10,000 ዶላር እንደሚያስጨምር ይነግሩታል። እሱም ለገንዘቡ እንዳይጨነቁና ልደቱን ብቻ አሳምሮ እንዲያከብሩለት ይነግራቸዋል። ፕሪስተንም በነጋታው ዘና ለማለት ሳይክሉን ይዞ ወደ መጫወቻ ቦታ ይሄዳል። የድሮ ጓደኞቹንም ተመልክቷቸው ወደ እነሱ ለመሄድ እያሰበ ያለ እነ ካርል በመኪና ወደዛ አካባቢ ይመጣሉ። በድንገትም ከርቀት ይመለከቱትና እሱን ማባረር ይጀምራሉ። በጣም ብዙ መንገድ ካባረሩት በኋላ በድንገት መንገድ ስተው በመውጣት ሌላ አደጋን ያደርሳሉ። ገንዘብ እናገኛለን ብለው ጭራሽ ሌላ ዕዳ ውስጥ በመጨመራቸው የሚያደርጉት ነገር ጠፍቷቸዋል። አንድ ሐሳብም ይመጣላቸውና የፕሪስተንን ጓደኛ ይይዙትና
ፕሪስተን የት እንደሚገኝ ጠይቁታል እሱም አሁን እንደማያቅና ቤት እንደቀየሩ ሲነግራቸው ፎቅ ላይ ይዘውት ይወጡና ማትናገር ከሆነ ከዚህ ፎቅ ላይ ነው ምንኖርውሪ ይላሉ ያስፈራሩታል የሳምንቱ መጨረሻም ይደርስና የተባለው ልደት ለማዘጋጀት ሽሩ ጉድ ይጀምራል ድሮ ፊት የማይሰጡት ወንድሞቹ አሁን ላይ ስርስሩ ነው የሚሄዱት ወንድሞቹም ስለሸይ ማውራት ይጀምሩና ገንዘብ ፈልጋ እንደቀረበችው እንጂ ያቺ ምታከል ሴትዮ ካንተ ጋር ምን ይሁን ብላ ነው የምትገናኘው ብታቆም ነው የሚሻል ይሉታል እሱም ነገሩ አይምሮ ውስጥ ሲመላለስ ወደ ሹፌሩ ሄነሪ በመሄድ ስለዚህ ጉዳይ ምን ታስባለህ ይሏል እሱም ወነታቸው ነው የሚሆነው ምክንያቱም ያቺ ምታከል ሴትዮ ካንተ ጋር ምን ይሁን ብላ ተመጣለች ገንዘብ ፈልጋ እንጂ ይሏል እነሸይና ኤፍቢአይዎቹ ዛሬ ማታ ማካንታሽን መያዝ ግዴታ እንደሆነና ከቻለች ግርግር ሳይፈጠር አብረን እንደር በማለት ይዘው መግባት እንዳለበት ይነግሯታል እሷም ከነሱ ጋር ተስማማለች መሽቱም ደርሶ የልደት ፕሮግራሙ እየተካሄደ ነው ያለው በድንገት የሪል ስቴቱ አከራይ ወደ ፕሪስተን ተሄድና የስካሁኖቹ ወጪም ሆነ የቤቱ ኪራይ 100000 ዶላር እንደደረሰበትና 100000 ከደረሰ አሁኑኑ መክፈል እንዳለበት ተነግሯለች እሱም ምንም አማራጭ ስለሌለው ወደ ቢሮ ይገባና የተባለውን ገንዘብ በኦንላይን ይከፍላል የቀረውንም ገንዘብ ሲመለከት 332 ዶላር ብቻ ሆኖ ያገኘዋል ፕሪስተን ተጨንቆ ምን ማድረግ እንዳለበት ግራ የገባው ያለ አባቱ ወደሱ ክፍል ይመጣና የተባለው ማካንታሽ ይታለ ለደቱ የሱን አላልከንም እንዴ እባክ ልጅ ከዚህ ሰውዬ ጀርባ ሌላ ነገር ሊኖር ስለሚችል ወደ ቤት ተመለሰ ከኛ ጋር ብትኖር ነው የሚሻል ሰውዬው የሆነ ያጭበረበረ ነገር ይኖራል ይለዋል ፕሪስተን በዚህ ሰዓት ቤተሰቦቹን ከርቶ ለቀናቶች እዚህ ሪል ስቴት ውስጥ ቢቆይም ቤተሰቦቹ በሱ ተስፋ እንዳልቆረጡና አሁንም ድረስ እንደሚወዱት ይገነዘባል ፕሪስተንም ፊቱን ወደ አባትዮ ሲያዞር አባትዮ ቢሮውን ለቆ እንደወጣ ይመለከታል አባትዮንም ላለማስቆረፍ ሲል ቀስ ብሎ ማንንም ሳያየው ቤቱን ለቆ ወደ ውጪ ወጣና ለቀናቶች አብሮት የነበረውን ሹፌሩ ሄነሪ ሲያፈላልግ የሱ ገንዘብ እንዳለቀ ሰምቶ ትቶት እንደሄደ ይረዳል በዚህ ሰዓት ወንድሞቹ ያሉት ነገር ተዝ ይያለው አካባቢው የነበሩት ሰዎች እንዳለ ገንዘብን ፈልገው እንደሆነ ይረዳል ፕሪስተንም ወደ ሪል ስቴቱ ማናጀሮች ይሄድና 100000 የከፈለው እስካሁን ለተጠቀሙት እንደሆነና ከዚህ በኋላ ላለው ምንም እንደማይጠየቅ ምክንያቱም ማካንታሽ ልደቱን ሰርዞ እንደቀረ ይነግራቸዋል በዚህ ሰዓት ማናጀራ እየተናደደች ወደ መድረኩ በመውጣት ሁላችሁም ከዚህ ግቢ ለቃችሁ ውጡ በማለት ትቆጣለች ከዚህ ሁሉ ነገር በኋላ ሁሉም ሰው ወደ ቤቱ ተበታትኖ ፕሪስተንም ለሰዓታት እዚህ ቤት ውስጥ የመቆየት መብት ነበረውና ቤት ውስጥ ብቻውን ቁጭ ብሏል በድንገትም በሪን ኳኳና እየሮጠ ሄዶ ሲከፍት ካርል ጁይስና ቢደርማን ነበሩ ካርልም በላሁን ገንዘቡን አምጣ የት ነው ያደረከው ሲለው ገንዘቡን ሙሉ ለሙሉ እንዳጠፋውና እጁ ላይ ምንም እንደሌለ ይነግረዋል ካርልም እየሳቀ ይሄንን ቀልህን አቁም በስድስት ቀን ውስጥ እንዴት ነው 1 ሚሊዮን ዶላር የምትጨርሰው በልካ ደረክበት ቦታ አምጣ ይለዋል በዚህ ሰዓት ቢደርማን አንድ ሐሳብ አለ ኑስኪ ለብቻ እንወያይ ይላቸውና ለብቻ ይጠራቸዋል እነሱ እዛ ወሪያቸውን ሲያወሩ ፕሪስተን እየሮጠ ከክፍሉ ይወጣል ቤቱንም በደንብ ያቀው ስለነበር በማምለጫው በኩል ያመልጥ ሲል በድንገት ካርል ከኋላ መጥቶ ይዘዋል ነገር ግን በዚሁ ቅስፈት ኤፍቢአይዎች ወደዛ ቦታ ይመጡና ሁሉንም በቁጥጥር ስር ያውሏቸዋል ካርል ማስተባበያ ሊያወራ ቢሞክርም ነገር ግን በዚህ ሰዓት ማንንም ይሰማው የለምና ሁሉም ታስረው ወደ እስር ቤት ይሄዳሉ ከዚህ ሁሉ ነገር በኋላ ፕሪስተን ሼን የወደፊት ምስቴ እንድትሆኝ ይፈልጋለሁ ይላታል እሷም ይሄ መሆን እንደማይችልና እስካሁንም ለተጠቀመችበት ይቅርታ እየጠየቀችው ለመጨረሻ ጊዜ ተስማውና ሌላ ቼክ ስታገኝ ደውልልኝ ብላው ትሄዳለች ፕሪስተንም ወደ ቤተሰቦቹ ቤት ለመመለስ ሲነሳ ብዙ ነገሮችን አብሮት ያሳለፈው ሄነሪ ይመጣና የጠፋውት ጥዬ ሄጄ ሳይሆን ስጦታ ላመጣልህ ሄጄ ነው በማለት ስጦታ ይሰጣዋል ከአባቱ ከፍሬድ ጋርም እጅ ለእጅ ተያይዘው ወደ ቤታቸው ይሄዳሉ ፍሬድ በአቅሙም የልደቱ ቀን ዛሬ ስለሆነ የልጁን ልደት ያከበረለት ይያየ ፊልማችን በዚህ ተጠናቀቀል ፊልሙ ምን መልእክትን በደንብ ሊያስተምር እንደፈለገ ይገባው ሰው ኮሜንት ላይ ይጻፍልኝ ላይክ እና ሰብስክራይብ ማድረጋችሁንም አትርሱ በቀጣይ እስከምንገናኝ ሰላም